ዛሬ የፀጉር ችግር የሚፈታበት ነው። እንግዲህ ሁላችሁም በተለይ ከፊት ለፊት ፀጉራችሁ ይሸሻል፣ ረጅም ፀጉር ኑሯችሁ እንኳን ይነቃቀላል፣ አጭርም ፀጉር ያላችሁ አላድግ ያለ፣ በጣም ስስ ፀጉር ያላችሁ አልበዛላችሁ ያለ። ስለዚህ ለነዚህ ሁሉ እንግዲህ መፍትሄ የሚሆን እጅግ በጣም በሚሊዮኖች ሰዎች የሚቆጠሩ ከሳይንሱም ጋር ተጨምሮ በጣም ወደር የሌለውና እጅግ በጣም ፀጉራቸው ዘንፋላና እጅግ በጣም ቆንጆ ፀጉር እንዲኖራቸው ያጎናጸፋቸው ውህዶቹ እንጀላቸው መጣው ዘይት በዘይት መልኩ ነው የምናዘጋጀው። ለረጅም ጊዜ ያገለግለናል፣ ለበቅባት መልኩ ማለት ነው። ስለዚህ ቅባት ነው የምናዘጋጀው ማለት ነው። እንዳያችሁት እንግዲህ ሁለት መጠነኛ ያላቸው ሽንኩርቶችንና ሶስት መጠነኛ ያላቸው ዝንጅብሎችን አዘጋጀው። ሁለታቸውንም ልጫቸዋለሁ በላይ ማለት ነው። ለኛውን ፍጨዋለሁ፣ እንዲሁም ደግሞ ሽንኩርቱንም ለኛው ልጫቸዋለሁ ማለት ነው። ከዛ በመፍጫ እንፈጫለን፣ በየተራ ሁላቸውንም በመፍጫ እንፈጫለን ማለት ነው። ያው ባገኛችሁት መፍጫ መፍጨት ትችላላችሁ። እኔ ያገኘሁት ወይም ደግሞ ለጊዜው ያለኝ መፍጫ ይሄን ስለሆነ ነው። በትንሿ ቢሆን መልካም ነው። ብቻ ግን መጀመሪያ በደንብ አድርገን ማጠብ ይጠበቅብናል ማለት ነው። በደንብ አድርገን ካጠብን በኋላ ችግር የለውም። እንግዲህ ዝንጅብሉን ፈጭቼ ጨርሻለሁ። በቃ ገለብጥና አሁንንም ደግሞ ሽንኩርቱንም ደግሞ በጣምም ሳይልም በጣምም ደግሞ ወፍራራም ሳይሆን እፈጨዋለሁ መካከለኛ አድርጌ ማለት ነው። እጅግ በጣም ለፀጉር ወደር የሌላቸው ናቸው ሁለታቸውም በዘይት መልኩ ተዘጋጅተው ማለት ነው። ብዙ ቅባት ከምንገዛ ወይም ደግሞ ፋርማሲ ሂደን የመግዛት አቅምም ወይም ደግሞ ወደ ፋርማሲ የመሄድ በተለይ በአረብ ሀገር ያላችሁ እህቶች መውጣት የማትችሉ ልጆች አላችሁ እና የምንላችሁን ቅባቶች መግዛት ለማትችሉ ለእናንተ እጅግ በጣም አሪፍ ነው። ይህን በቤታችሁ ተዘጋጅ ማለት ነው። እንግዲህ ሁለታቸውንም ፈጭቻቸዋለሁ እንደምታዩቸው እዚህ ጋር ማለት ነው። ስለዚህ አሁን ወደ ቅባት ወደ ማዘጋጀት ስለምንሄድ ቀጥታ ቅባቶቹ እናዘጋጃለን ማለት ነው። ሁለታቸውም እዚህ ጋር እንደምታያቸው በደንብም አልፈጨዋቸውም በጣምም እንዲሁም ደግሞ በጣምም ደግሞ ወፍራራምም አይደሉም ማለት ነው። እዚህ ጋር የማልጠቀምበት ለምግብነት የማልጠቀምበት የአሉሚኒየም ወይም ደግሞ ኒኬል የሚባለው እንደ ድስት አይነት ነው ያለ ተጠቅሜበት አላቅም ማለትም እንዲሁ ቅባት ምናምንም በሚዘጋጅበት ጊዜ ብቻ ውሃዎቹን አፈላበታለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር የለካውበት ቅባቱን የለካውበት አለኝ እዚህ ጋር ማለት ነው። የቡና መጠጫ ስኒ በሱ አንድ የኮኮናት ዘይት ነው የማደርገው። በነገራችን ላይ የኮኮናት ዘይት ነው መጠቀም ያለባችሁ ማለት ነው። በተለይ በተለይ ኮኮናት ዘይት ነው መጠቀም ያለባችሁ ወይም ደግሞ ኦሊቭ ኦይል፣ የወይራ ዘይት ግን ብዙን ጊዜ እሳት ላይ ሊጣድ ስለማይችል ጥሩ ስላልሆነ መጠቀም የለባችሁም ብዬ ነው የማስበው ማለት ነው። ስለዚህ የኮኮናት ኦይል ይሄን በቃላም ወይም ደግሞ በቅርባችሁ ይሄ ድካን ነው ምናምን የሚሉት እዛ የሚገኝ ነው ራሱ ማለት ነው። እንግዲህ በየሀገሩ ስም የተለያየ ስለሆነ ማለት ነው። ከዛ ሁለቱንም በአንድ ላይ ጨመርኳቸው። እዛ በደንብ አድርጌ ያደባልቃለሁ። እዚህ ጋር በብረት ድስት ውሃ ጥጃለሁ። ብረት ድስቱ ውሃው ሲፈላ ይሄንም አብሮ ይፈላል ማለት ነው። የለኛው ዘይት በእሳት መጣድ አይጠበቅብንም ማለት ነው። ምክንያቱም በእሳት ከጣድ ነው የራሱ የሆነ ንጥረ ነገሮችን የራሱ የሆነ ለፀጉራችን የሚሰጠውን ነገሮችን ልናጣ እንችላለን ማለት ነው። ስለዚህ በዚህ ብቻ ውሃው ሲፈላ አብሮ ይፈላል አንድ ደቂቃ ሁለት ደቂቃ የሆነ ትጉ ትጉ ካለ አወጣዋለሁ ማለት ነው። ምክንያቱም እንዲቆይ አይፈለግም። የሚፈልገው ንጥረ ነገር እንዲሰጠነ እዛው ውስጥ ማቆየት አይጠበቅብን ማለት ነው። ሆ እንግዲህ እየፈላ ነው። ስለዚህ ይሄም ደግሞ አብሮ ፈላፈላ ይላል ማለት ነው። አንድ እንዳልኳችሁ አሁን ለምሳሌ ውሃ ትጉ ትጉ ብሎ ሶስት ጊዜ እንደፈላ እንደምናወጣው ሁሉ ልክ ይህንንም እንደዛ ነው የምናደርገው ማለት ነው። እጅግ በጣም ቆንጆ ነው። ከፊት ለፊት ፀጉራችሁ ለሸሸ በተለይ ግንባራችን ማለት ነው። እና እኔ ራሱ አሁን ይህንን እንግዲህ ገና ከዚህ በፊት አዘጋጅቼ ነበረ። የሚገርመው ነገር ና አዘጋጅቼ አንድ ቀን ተጠቀምኩ ነበረ እቃው የተሰበረብኝ ማለት ነው። እና ተደፋ ማለት ነው። ስለዚህ ምንም እንኳን ሳላቀው ነው የተደፋብኝ ማለት ነው። እና ይህንን ከሳይንስ ጋር የተያያዘ ነው በነገራችን ላይ ማለት ነው። ሆ ቱግቱግ እያለ ምናልባት ሊገባባችሁ ስለሚችል እዛው ውስጥ እናንተ በመክደኛ ካለ በደንብ አድርጋችሁ መግጠም ትችላላችሁ ማለት ነው። እና ያው ሳልጠቀም ስለተደፋብኝ ነው ይሄን ሁለተኛ የማዘጋጀው ማለት ነው። ስለዚህ ለውጡንም ሳላ የሆነው አንድ ቀን ተጠቀምኩ እንግዲህ የተደፋብኝ ማለት ነው። ስለዚህ ደግሜ ለማዘጋጀት ተገድቻለሁ። ለእናንተም አሳያቸዋለሁ እንግዲህ ብዬ አመጦት ማለት ነው። እንደምታዩት እንግዲህ በረድ ሲል ነው ጭምቅ አድርጌ በሳህን አወጣዋለሁ። ከዛ በሳህን ያወጣሁትን በሌላ እቃ አድርገዋለሁ ማለት ነው። እጅግ በጣም ወደር የሌለው እንደሆነ እንግዲህ በጣም በሴቶች በሚሊዮን የሚቆጠሩ ሴቶች መስክረውለታል ማለት ነው። ለዚህ እንደምታዩት እዚህ ጋር ግላስ አለኝ። በፕላስቲክ እቃ ማድረግ አይጠበቅብንም፣ በግላስ ነው መሆን ያለበት።
ለጊዜም ቅባቶች ስናዘጋጅ በፕላስቲክ ሳይሆን በብርጭቆ ወይም ደግሞ በግላስ እቃዎች መሆን አለባቸው። ምክንያቱም የራስ ፕላስቲክና ግዛስ ወይም ደግሞ ብርጭቆ የራሳቸው የሆነ እንትን አላቸው ማለት ነው። እዚህ ጋር እንግዲህ ጭምቅ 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 አድርጌ በማጥለያ ሁሉንም አወጣዋለሁ። እንደምታዩት እዚህ ጋር አውጥቼዋለሁ። ትንሽ ገብቶበታል እንትኑ ይሄ ማለት ነው። ስለዚህ ድጋሚ እዚህ ጋር እቃው ጋር ስገለብጥ አሁንም በማጥለያ አጠለዋለሁ ማለት ነው። ሽታው ራሱ በጣም ቆንጆ ነው። የዚያን ያህል የሚረብሽ ወይም ደግሞ አስቀያሚ የሆነ ሽታ የለውም። በጣም ቆንጆ ነው። ስለዚህ ሽታው ራሱ ዚያን ያህል ስለማይረብሻችሁ ማለት ነው። ነገር ግን ይህንን እንደዚህ አድርገን አዘጋጅተን ወዲያውኑ አይደለም እንቀባው። ወዲያውኑ አሁን የተዘጋጀውን ውህድ ወዲያውኑ ዛሬውኑ አይደለም መቀባት ያለብን፣ 5 ቀን እናስቀምጠዋለን ሳንቀባ ማለት ነው። በፈለጋችሁበት ቦታ ብቻ ግን ከፍሪጅ ውጭ መሆን አለበት። ፍሪጅ ውስጥ መቀመጥ የለበትም። ቀዝቃዛ ቦታ መቀመጥ የለበትም። ስለዚህ ሌላ ከፈለጋችሁት ቦታ 5 ቀን ሙሉ ታስቀምጡታላችሁ። ከዛ በ6ኛው ቀን ፀጉራችሁ መጠቀም ያለባችሁ። 5 ቀን የምናስቀምጠው ሁሉም በአንድ ላይ ተዋህዶ እንዲብላላ ና የምንፈልገውን ጥቅም እንዲሰጠን። መቼስ አሁን ዛሬ ሊጥ አብክታችሁ ዛሬ አትጋግሩም አይደለ እንዴ? ስለዚህ ኩፍ ብሎ እስከሚበርድ እስከሚያጠል እንደምትቆዩት ሁሉ ልክ እንደዛ ሁሉም የራሱ ፕሮሰስ አለ ማለት ነው። ይህንን ይመስላል። በጣም ወፍራም ነው ራሱ ማለት ነው። እና ቅባቱ እናንተ ጨምር አድርጋችሁ ማዘጋጀትም ትችላላችሁ። ይሄ ራሱ አሁን ለምሳሌ 5 ጊዜ መቀባት እችላለሁ። ለ5 ጊዜ ለፀጉር ይሆነኛል ማለት ነው። በ5 ጊዜ ደግሞ በጣም ቆንጆ ለውጥ አለ ማለት ነው። ስለዚህ እንግዲህ ፀጉራችሁ ከፊት ለፊት ለሸሸባችሁ፣ እንዲሁም ደግሞ ለሚነቃቀልባችሁ፣ ፀጉራችሁ እንዲበዛላችሁ፣ በተለይ ፀጉራችሁ እንዲበዛላችሁ ከፊት ለፊት የሚሸሽ የሚነቃቀል ፀጉር ካላችሁ፣ በአጠቃላይ ምንም ይሁን ችግር ይኖርባችሁ ፀጉራችሁ ላይ፣ በአጠቃላይ የፀጉራችሁን ችግር የሚፈታ በቤት ውስጥ የሚዘጋጅ የዝንጅብልና የሽንኩርት ቅባት ነው ወይም ደግሞ ዘይት ነው ማለት ነው። ስለዚህ እጅግ በጣም ቆንጆ ነው። ያው ከዚህ በፊት አሳይቻለሁ የገዛኋቸውን ቅባቶች ማለት ነው። ነገር ግን እኛ ይህንን ወጥቶ የመግዛት አቅም የለንም። ስለዚህ መውጣት አንችልም እና እስኪ በቤት ውስጥ እንዴት ማዘጋጀት እንደምንችል እባክሽን ንገሪን ብላችሁ ነበር ማለት ነው። እና ያው እንግዲህ ይኸው ማለት ነው። በተለይ አሁን ኦንላይን ራሱ ይሸጣል ማለት ነው። የዝንጅብል ዘይት ለፀጉር በጣም ማንኛውም ሰው የሚጠቀመው ስለሆነ ኦንላይን ይሸጣል ማለት ነው። በእያንዳንድ ኦንላይን ራሱ ብትሄዱ ይሸጣል ማለት ነው። ራሱ በቤት ውስጥ ከመዘጋጀቱም አልፎም በኦንላይን በማንኛውም ኦንላይን ሾፖች ይሸጣል ማለት ነው። እና ይህንን ይመስላል። ሁላችሁ እንደምትጠቀሙበት ተስፋ አደርጋለሁ። ዛሬውኑ ሞክሩት። ዛሬውኑ አዘጋጅታችሁ 5 ቀን አቆይታችሁ ከዛ ተጠቀሙት ማለት ነው። በነገራችን ላይ ፀጉራችን ከመታጠባችን በፊት ነው የምንቀባው፣ ተቀብተን የምንታጠበው ማለት ነው እንጂ ታጥበን አይደለም መቀባት ያለብን ማለት ነው። ይህ ማለት ፀጉራችን እስከሚቆሽሽ መጠበቅ የለብንም። ፀጉራችን አሁን ለምሳሌ ኖርማል ፀጉራችን እንታጠባለን አይደለ እንዴ? ከዛ በኋላ 1-5 ቀን 6 ቀን ከሆነ በኋላ ፀጉራችን ይህንን ቅባት እንቀባለን ማለት ነው። በደንብ አድርገን መሳጅ እናደርገዋለን። ከተቀባን በኋላ ይህን ቆዳችን በደንብ አድርገን በጥፍሮቻችን መሳጅ 1-5 ደቂቃ መሳጅ እናደርጋለን። ከተቀባን በኋላ ጥቅልል አድርገን በፕላስቲክ ከዛ ጥምጥም እናደርገዋለን፣ እንታጠባለን፣ ከዛ የምንፈልገውን ቅባት እንቀባለን ማለት ነው። ሁሌም እንደዛ ነው ማድረግ ያለብን እንጂ ተቀብተን ከተው ነው ከባድ ነው፣ አይሆንም። ስለዚህ ውድ ሴቶችዬ እንግዲህ በዚህ መልኩ ፀጉራችሁን መንከባከብና የምትፈልጉት ለውጥ ማግኘት ትችላላችሁ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ለውጡን ተጠቅማችሁ እንደምትነግሩኝ ተስፋ አድርጋለሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ቀጣይ ቪዲዮ ደግሞ የሚሆነው ኦንላይን እንዴት ልብሶችና ቀሚሶችን መግዛት እንደሚጠበቅብን አሳያቸዋለሁ።